ድርጊቱ የተፈጸመው እንግዲህ ስለት ከውጭ ይዞ ገብቶ ነው በስለት ጥቃት ያደረሰባት። አሁን እንደተረዳነው ከተጠርጣሪው ከዚህ ከኮሮና ቫይረስ ጋር ተያይዞ ፍተሻ እንዳልተደረገበትና በቦርሳ ስለት ይዞ ገብቶ ጥቃት እንዳደረሰባት ነው እየገለጸ ያለው። ቢላውን በቃ ቀማው ብላ ነበር እጇን ያላከችው። እንዴ እንደላከች ብቻ ስትስ ስለቱ ቆረጣት። ቀማው ብላ ነው አጠንክሬ ነው ያስኩት። በአጋጣሚ ፍተሻዎች ቢኖሩ መልካም ነው የሚል ግላ አስተያየት አለኝ። ምናልባት ጥንቃቄው እንዳለ ሆኖ ፍተሻው ተገቢ ወይ ደግሞ በተገቢ ቁጥጥር ቢደረግ ኖሮ ምናልባት ይህንን ወንጀል ድርጊትም ልናስቀርም ፈጻሚ እንኳን ምናልባት ይህንን ይዤ ገብቼ ፈጽማለሁ የሚለውን ነገር ሊያስቀርም ይችላል። ነገር ይችላል። እኔ ምን ድምጿን ከፍ እያደረገች ነው። እኔ አልብዛ በቃ የመጨረሻ ይሄ ነው ጨርስሻለሁ አለኝና ከዚህ ከፍተሻ ጋር ተያይዞ የታየው ክፍተት ቀጣይ በሌሎች ሆስፒታሎችም ሆነ ሌላ የመንግስትና መንግስት ያልሆኑ መስሪያ ቤቶች ሊያስተካክሉና ጥንቃቄ ሊደረግ ይገባል የሚል ነገር አለ። ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ጤናችሁ ይጠበቅ እያልኩኝ ፖሊስ ጥቁር አንበሳ ሂዶ ነበረ። ምክንያቱም ነበር ሃይማኖትን እንዴት እንደገደላት ለማሳየት እና ይሄንን ያያችሁትን ምስል ለመቅረጽ ለመረጃ ለፍርድ ቤት የሚቀርብ ሂዶ ነበረ። የሃይማኖት ቤተሰቦች እንደዚሁም እዛ ተሰብስቦ የነበረው ሰው ከፍተኛ ግጭት ውስጥ ገብቶ ነበር ተብሏል። ግጭቱ የነበረው ደግነት ወርቁን በያዙት ፖሊሶችና ጥቁር አንበሳ ግቢ ውስጥ በነበሩት ፍርድ የሚጠይቁ ሰዎች እንደዚሁም በሃይማኖት በዳዳ ቤተሰብ መሀል ነበረ። ምን ነበረ ዋነኛው ግጭት? የተሰበሰበው ሰው ገዳይ ደግነት ወርቁን እንዲሰጣቸው እና ሰጥቷቸውም እዛው እሷን ያደረጋትን ነገር ሊያደርጉት ሊገሉት በሚያደርጉት ጥረት መሀል ፖሊስ እንግዲህ ያው በመሀል ገብቶ አረጋግቷቸው የደቦ ፍርድ ፍጹም እንደማይቻል እና ልጁ በተገቢ ሁኔታ ፍርድ እንደሚቀበል ነግሯቸው ይዞት ወጥቷል ማለት ነው። ከጥቁር አንበሳ በኋላ ድርጊቱን ካሳየ በኋላ ለፖሊስ ሌላው እዛው የተሰበሰበው ሰው ሲል የነበረው ምንድን ነው? በምንም ተአምር ይሄ ልጅ እስር ቤት ቁጭ ብሎ መቀለብ የለበትም። የፈለገ ይፈረድበት፣ ይሄ ልጅ ስለገደለ መገደል ነው ያለበት በማለት ድምፃቸውና ተቃውሟቸውን ለፖሊስ አሰምተዋል። ነገር ግን ፖሊስ ፍርድ መስጠት ስለማይችል ነው ይዞት የወጣው። ከብዙ ክርክር በኋላ እንግዲህ ፖሊስ ህብረተሰቡን አሳምኖ ድርጊቱን ካሳየ በኋላ ወደ እስር ቤት ወስዶት በማግስቱ ፍርድ ቤት ቀርቦ ነበረ። ፍርድ ቤት ውስጥ እንግዲህ ማንም አልተገኘም ከደግነት ወርቁና ከዳኛው በስተቀር። በዛን ዕለት እንግዲህ ተለዋጭ ቀጠሮ ሰጥቶት ለሁለተኛ ጊዜ ፍርድ ቤት የሚቀርበው ሰኔ 4 2012 ነው። ማለትም የፊታችን ሐሙስ እንደሆነ ታውቋል። ስለዚህ የፊታችን ሐሙስ ይፈረድበታል ወይስ እንደተለመደው ተለዋጭ ቀጠሮ ይሰጠዋል የሚለው የሁላችንም ዋነኛ ጥያቄ ነው። የህብረተሰቡም እንደዚሁም የቤተሰቦቹ አር የሃይማኖት በዳዳ ቤተሰቦች አንድ ነገር እየጠየቁ ነው። ህብረተሰቡም እንደዛው መማሪያ ፍርድ እንዲሰጠው፣ አባቷ ደግሞ አቶ በዳዳም ለልጃቸው ማስታወሻ እንዲሆን ጥቁር አንበሳ ሐውልት ወይም የሆነ ነገር በስሟ እንዲሰይምላት ጠይቀዋል፣ እየጠየቁ ነው። እስካሁን እንኳን ጥያቄያቸውን ሊመልስ ቀርቶ በአግባቡ እንኳን ደውሎ ይቅርታ እና እንደዚሁም እንዳላጽናናቸው በሰጡት ቃለ መጠይቅ ታውቋል። ብቻ ያው ድምጻችን በደንብ እየተሰማ ነው። ፍርድ ሳይሰጠው ጩኸታችንን እኛም አናቁምም፣ እናንተም አታቆሙም። የሚመጥነውንና ተገቢውን ፍርድ እስከሚያገኝ ድረስ መጮህ አለብን፣ እንጮሃለን። የፊታችን ሐሙስ በሰኔ አራት የሚደረገውን የፍርድ ሁኔታ ተከታትለን ውጤቱን በአስቸኳይ እናቀርብላቸዋለን ማለት ነው። ሐሙስ ሌላው ሳይረሳ መታወስ ያለበትና እኔ በጣም እጅግ ያሳዘነኝ አንድ ነገር ምንድን ነው? ከገዳይ ደግነት ወርቁ ጋር ተጠርጥረው የተያዙ ሰዎች ነበሩ፣ ወደ 6 ገደማ። እነዚህ ሰዎች በዋስ በብር ዋስ እንደተፈቱ ሰምተናል። ይሄ ልጅ ከጀርባው ሰው ይኑር አይኑር የሚለውን ነገር ሳይረጋገጥ እሱን ብቻ ይዞ ሌሎቹን ተጠርጣሪዎች መልቀቅ ተገቢ ነው ብዬ አላስብም። እርግጠኛ ነኝ ከልጁ ጀርባ ሰው እንዳለ ለማሳየት እኛም ሞክረናል። ፖሊስም
በዚህ ጉዳይ ላይ የሚጠፋው አይመስለኝም። ብዙዎቻችን እንደተረጠርነው ልጁ ብቻውን እንዳልሆነ ይታወቃል። ይሄ የታወቀ ለምን ተጠርጣሪዎቹ በዋስ እንደወጡ ግልጽ አይደለም። እንግዲህ ፖሊስ በዚህ ላይ መረጃ ይሰጠናል ብዬ ተስፋ አደርጋለሁኝ። ለማንኛውም የሐሙሱን ሁኔታ የሰኔ 4ቱን የፍርድ ሁኔታ ታሪካዊና ተገቢውን ህዝቡ የሚጠይቀውን ፍርድ ምናገኝበት ቀን ይሆናል ብዬ ባለሙሉ ተስፋ ነኝ። ፍርድ ለሃይማኖት በዳዳ በጠራራ ፀሐይ በዛ አሰቃቂ ሁኔታ ህይወቷን ላጣች እንደዚሁም ለህብረተሰባችን ለቤተሰቦቿ እመኛለሁ። በተያያዘ ዜና ዝም አልልም የሚል የሶሻል ሚዲያ እንቅስቃሴ በመቅደስ ጸጋዬ መሪነት በሰፊው ተጀምሯል። በሚያኮራ ሁኔታ በሚያኮራ መልኩ ሁሉም ታዋቂ አርቲስቶቻችን ማለት ይቻላል እየተሳተፉ ይገኛሉ። ይሄ በጣም ደስ ይላል። የፊርማ ማሰባሰብም ተጀምሯል። ይህ የፊርማ ማሰባሰብ በዋናነት ህፃናትና ሴቶች ላይ የሚደርስ ያስገድዶ መድፈር ጥቃት ቅጣቱ በጣም ትንሽና አስተማሪ ስላልሆነ እንዲቀየር ስለመጠየቅ ነው። የፊርማ ማሰባሰብ ያደረገጹን በመቅደስ ኢንስታግራም ገጽ ላይ ይገኛል። እንደዚሁም በአዲስ አውት እዚህ ጋር እንደምታዩት በፌስቡክ ገጻችን ይገኛል። ስለዚህ እናንተም ድምጻችሁን በመፈረም መግለጽ ትችላላችሁ ማለት ነው። ይህ ፊርማ ከተሰበሰበ በኋላ ቀጥታ ጠቅላይ ሚኒስትር ቢሮና የተወካዮች ምክር ቤት ይገባል። ከገባም በኋላ ፍርዱ እንዲቀየር ህብረተሰቡ ጥያቄውን በተገቢ ሁኔታ ያቀርባል ማለት ነው። ለምን እስካሁን ድረስ ያለው ፍርድ በፍጹም ተገቢ ስላልሆነ ማለት ነው። ሰሞኑን እንግዲህ የምንሰማቸው እነዚህ በመደፈር ዙሪያ በተለይ በህፃናት ዙሪያ ላይ የምንሰማው የህፃናት ጥቃቶች እጅግ የሚዘገኑና ግራ የሚያጋቡ ናቸው እና እነዚህ ነገሮች በሚገርም ሁኔታ በአፋጣኝ መቀየር አለባቸው። ያለበለዚያ መንግስት የማይቀይርም ከሆነ ሁላችንም ሰላማዊ ሰልፍ ማንወጣበት ምንም አይነት ምክንያት የለም። እርግጠኛም ነኝ እንወጣለን ይሄን ነገር ለመቀየር። እንደዚሁም በተለያዩ ጊዜ እንደዚህ እንደ ሃይማኖት አይነት ጉዳቶች ሲደርሱም የሚሰጠውን ፍርድ ለመቀየር በዚሁ እንታገላለን ማለት ነው። በመጨረሻም የዛሬውን የኮሮና ቫይረስ ሁኔታ ከጤና ሚኒስትራችን ዶክተር ሊያ ታደሰ የደረሰንን መረጃ እናቀብላችሁና በዚሁ እንሰነባበት። ባለፉት 24 ሰዓት ውስጥ በተደረገው 4599 የላብራቶሪ ምርመራ 190 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰው ቁጥር 2336 ደርሷል። ቫይረሱ በምርመራ የተገኘባቸው ሰዎች 135 ወንድ ናቸው፣ 55 ሴት ናቸው። የእድሜ ክልላቸው ከአንድ ዓመት እስከ 89 ዓመት ውስጥ ይገኛል። በዜግነት ሁሉም ኢትዮጵያውያን ናቸው። ቫይረሱ በምርመራ የተገኘባቸው 153 ሰው ከአዲስ አበባ፣ 16 ሰው ከኦሮሚያ፣ 10 ሰዎች ከአማራ ክልል፣ 3 ሰዎች ከሐረሪ ክልል፣ 3 ሰዎች ከሶማሌ ክልል፣ 3 ሰዎች ከደቡብ ክልል እንደዚሁም 2 ሰዎች ከትግራይ ክልል ናቸው። ከኮሮና ቫይረስ ጋር በተገናኘ የአምስት ኢትዮጵያውያን ህይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ህይወታቸው ያለፈ ሰዎች ቁጥር 32 ደርሷል። በህልፈት ህይወታቸው የተሰማንን ጥልቅ ሐዘን እየገለጸን ለቤተሰቦቻቸው መጽናናት እንመኛለን ይላል። እንግዲህ ዛሬ ሪከርድ ብሬኪንግ ነው። የተያዘው ሰው 190 ነው። የሞተው ሰው ደግሞ 5 ደርሷል ማለት ነው። ህይወታቸው ያለፈ ሰዎች ዝርዝር ሁኔታ እንደሚከተለው ቀርቧል። ከአዲስ አበባ ወንድ 42 የእድሜ ሁኔታ በህክምና ማዕከል በህክምና ላይ የነበረ አዲስ አበባ ወንድ እንደዚሁም 40 ዓመት ወጣት በህክምና ማዕከል የነበረ 32 ዓመት ዋኑ ሴት አዲስ አበባ በአስክሬን ምርመራ ነው ቫይረሱ የተገኘባት። 40 ዓመት ወንድ በአስክሬን ምርመራ የተገኘ ነው። ይህም ከአዲስ አበባ ነው። እንደዚሁም 85 ዓመት የሆናቸው ሴትዮ በጤና ተቋም በህክምና ላይ ነበሩ። በሌላ መልኩ በትላንትናው ዕለት 18 ሰዎች 11 ከአዲስ አበባ፣ 5 ሰው ከአማራ ክልልና 2 ሰው ከሶማሌ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 379 ደርሷል ይላል።
እንግዲህ ዛሬ በጣም ከፍተኛ የሆነ ቁጥር ነው የተመዘገበው 190 ሰው ተይዟል 5 ሰው እንደዚህ ህይወታቸው አልፏል ነፍስ ይማር ለቤተሰብ መጽናናት ይስጥናላለን በሚገርም ሁኔታ ተመልሰን አሁን የፖለቲካ ፍጭት ውስጥ ገብተናል በሽታውን ረስተን በሚያሳዝን ሁኔታ ደግሞ በሽታው በጣም በፍጥነት እየተስፋፋ ይገኛል በተለይ አዲስ አበባ ውስጥ ፈጣሪ ተጠብቀን ነው ምለው ወርቀታችንን ተጠብቅ እጃችንን ተጣጥብ እንግዲህ ህብረተሰቡ በአሁን ሰዓት ሁሉ መረጃ አለው ነገር ግን እንዴት እንደሆነ ባላቀም ሁላችንም ተዘናክተናል ለማንኛውም የዛሬው መረጃችን ይሄን ይመስላል ስላደመጣችሁን በጣም ነው እናመሰግነው አስተያየቶቻችሁን እንደተለመደው ኮሜንት በማድረግ ጻፉልን በሌላ ፕሮግራም በሌላ ጉዳይ እስከማገኛችሁ ድረስ ጤና ይስጥልኝ